የዛሬ ቪዲዮአችን የሚሆነው ስለ ዲጂታል ማርኬቲንግ ነው። ስለ ዲጂታል ማርኬቲንግ ሰምታችኋል፣ ብዙ ሰዎችም ሲሉ ሰምታችኋል። ብዙ ሾፖች ገበያችንን ጨመርን ዲጂታል ማርኬቲንግ ተጠቅመን የሚሉ ሰዎች ደግሞ በዲጂታል ማርኬቲንግም ደግሞ ብዙ ገቢ አግኝተናል ያሉ በርካታ ሰዎች አሉ። አሁን ያለሁት እንግዲህ የዲጂታል ኮንስትራክት ቢሮ ውስጥ ነው ያለው። ዲጂታል ኮንስትራክት የዲጂታል ማርኬቲንግ ካምፓኒ ነው። ላለፉት 3 አመታት አካባቢ እዚህ ቢሮ ውስጥ የተለያዩ ዲጂታል ማርኬቲንግ ስራዎችን ለበርካታ ክላይንቶች ኢትዮጵያ ውስጥም ላሉ ከኢትዮጵያም ውጭ ላሉ ሰርተናል እና ከውስጥ ዲጂታል ማርኬቲንግ ስራ ውስጥ እንዳለ ሰው አዲስ ብጀምር ምን አደርጋለሁ፣ ምን ነገሮችን በደንብ እማራለሁ፣ ይሄን ነገር ባውቀው ጥሩ ነው የሚለውን በደንብ አካፍላችኋለሁ። ሙሉ እንደ ኮርስ አይደለም ይሄን ቪዲዮ ከኔ የዲጂታል ማርኬቲንግ ኤክስፒሪየንስ ከዲጂታል ኮንስትራክት ለክላይንቶቻችን ይሄን ማድረግ ነበረብን የምንለው ነው። ምክንያቱም ኦንላይን ላይ ነው ይሄንን ኮርስ በመጀመሪያ የተማርኩት ከ4 አመት በፊት። በዚህ ጊዜ ስለ ዲጂታል ማርኬቲንግ ቀጥታ የተማርኩትን ነገር ወደ ሀገራችን ማውረድ አልችልም ነበር፣ ምክንያቱም ብዙ ነገሮችን መቀየር አለብኝ፣ ሎካላይዝ ማድረግ አለብኝ። አሁን ደግሞ ጊዜው ተስፋፍቶ ብዙ ድርጅቶች ይሄ ነገር ያስፈልጋቸዋል፣ በርካታ ወጣቶችም ገቢ ያገኝበታለሁ ብሎ ገብተውበታል። የኔን ልምድ ኤክስፒሪየንስ ዲጂታል ማርኬቲንግ ለመጀመሪያ ጊዜ ዛሬ ብጀምር ባውቀው የሚላቸውን ነገሮች ለእናንተ አካፍላችኋለሁ በዚህ ቪዲዮ ላይ። ቪዲዮአችንን ከመጀመራችን በፊት ግን ስለ ዲጂታል ማርኬቲንግ የምታውቁትን ነገር ሀሳብ አስተያየታችሁን በኮመንት ጣል እያደረጋችሁልኝ የምትጠይቁንም ጥያቄዎች ደግሞ በሌላ ቪዲዮ ይዤላችሁ እመጣለሁ። ወደ ቪዲዮአችን እንግባ። ምን ማድረግ እንዳለባችሁ ታውቃላችሁ። ለማታውቁኝ ሰዎች ጆኤል ታላርጊ ይባላሉ። የቴክኖሎጂ ኮንቴንቶችን በተለያዩ ሶሻል ሚዲያዎች ላይ አቀርባለሁ። በተጨማሪም ደግሞ የዲጂታል ኮንስትራክት ድርጅት መስራች እንዲሁም ባለቤት ነኝ። የተለያዩ የሶፍትዌር ስራዎች እንዲሁም ደግሞ የዲጂታል ማርኬቲንግ ስራዎችን የሚሰራ ድርጅት ነው። ኦልሞስት 3 አመት ሆኖናል። ድርጅቱ ከመከፈቱ በፊት ቢሮም ከመያዛችን በፊት ይህንን ስራ እንሰራ ነበር። አሁን ግን ስኬል ማድረግ ስለነበረብን ነው ይህንን ቢሮ የያዝነው። ይሄ ብቻ ሳይሆን 2 ፍሎር ወደ ላይ አለን፣ ስቱዲዮ የምንቀርጽበት፣ ሌሎችም የሚቲንግ ኤሪያዎች፣ ስቱዲዮ ተጨማሪ ቦታዎች አሉን። ለስራችን አኮሞዴት ያደርግልናል ብለን ያሰብነው ቦታ ላይ ነው ይሄንን ቢሮ ያስቀመጥነው። በመጀመሪያ ግን ዲጂታል ማርኬቲንግ ለመስራት ቢሮ ያስፈልጋል? በጭራሽ አያስፈልግም። ሊኖራቸው የሚገባው እውቀቶች ወይም ክህሎቶች ናቸው። ዲጂታል ማርኬቲንግ ግን ምንድን ነው? ላይ ሁሉም ሰው ዲጂታል ማርኬቲንግ ይላል። ዲጂታል የምትለዋን አውጧት፣ በመጀመሪያ ማርኬቲንግ ሆኖ ቀረ ማለት ነው። ስለዚህ ማርኬቲንግ ማለት አንድን ምርት አገልግሎት ማስተዋወቅ ነው። ዲጂታል ደግሞ የሚለውን ስንጨምር የዲጂታል ፕላትፎርሞችን ተጠቅሞ ማስተዋወቅ ነው። ዲጂታል ማርኬቲንግ ሲባል በጣም ብዙ ሰዎች ብዙ ድርጅቶች እየተሸወዱበት ያለው ነገር አለ። ማንም ሰው ስልክ ስለያዘ ጀስት ቀርጾ ፖስት ስላደረገ ዲጂታል ማርኬቲንግ ስራ ይሰራል ሳይሆን በዲጂታል ማርኬቲንግ ስር ያለውን አንድ የሶሻል ሚዲያ አድቨርታይዚንግ ወይም ማርኬቲንግ ስራዎችን ይሰራላቸዋል። በዲጂታል ማርኬቲንግ ስር 7 ነጥቦችን ላንሳላችሁ፣ ምክንያቱም ዲጂታል ማርኬቲንግ ሰፊ ነው። ሶሻል ሚዲያ ማርኬቲንግ አንዱ ነው፣ ግን አብዛኞቹን ኢትዮጵያ ውስጥ ያሉ ክላይንቶች እንዲሁም ደግሞ ዲጂታል ማርኬቲንግ የሚሰሩ ሰዎች የሚጠቀሙት አንዱን ነው፣ ግን ዲጂታል ማርኬቲንግ እንሰራለን ነው የሚለው። ይሄ ስህተት ነው። የመጀመሪያው እንግዲህ ኤስኢኦ ወይም ሰርች ኢንጂን ኦፕቲማይዜሽን ነው። ዌብሳይቶቻችሁ እንዲሁም ሶሻል ሚዲያዎቻችሁ ራንክ እንዲያደርግ የሰርች ኢንጂን ኦፕቲማይዜሽን ስራ ነው። ይሄ በዲጂታል ማርኬቲንግ ስር ያለ ነው። በተጨማሪ ደግሞ የኮንቴንት ማርኬቲንግ ነው። ኮንቴንት ማርኬቲንግ የተለያዩ ቫሉብል የሆኑ ኮንቴንቶችን ለኦዲየንስ መስራት ነው። ፎቶ ኮንቴንቶች፣ ቪዲዮ፣ ግራፊክስ ሊሆኑ ይችላሉ። ሶስተኛ ደግሞ የሶሻል ሚዲያ ማርኬቲንግ ወይም ኤስኤምኤም የምንለው ነው። እቺን ነው ብዙ ሰዎች የሚሰሯት፣ ግን ዲጂታል ማርኬቲንግ እንሰራለን ነው የሚሉት። ከዲጂታል ማርኬቲንግ ውስጥ አንዱ አካል ነው። ሶሻል ሚዲያ ማርኬቲንግ የተለያዩ የሶሻል ሚዲያ ፕላትፎርሞችን ተጠቅመን እንደ ፌስቡክ፣ ኢንስታግራም፣ ቲክቶክ፣ ሊንክዲን ተጠቅመን የሶሻል ሚዲያ ኮንቴንቶችን ፑሽ ማድረግ ነው። ኮንቴንት እየሰራን ማለት ነው። ሌላኛው ደግሞ የፔይድ አድቨርታይዚንግ ፒፒሲ እና ጉግል አድ ናቸው። ይሄኛው ብዙ አልተለመደም እኛ ሀገር ላይ፣ ግን ብትገቡበት፣ ብታውቁት፣ ብታጠኑት የምላችሁ ነው። ስለዚህ የፔይድ አድቨርታይዚንጎች እንግዲህ ፌስቡክ እና ኢንስታግራም ላይ ቡስት ይደረጋል። ከፍለን ቡስት እናደርጋለን። ቲክቶክም ላይ ጨምሮ ቡስት ማድረግ ተጀምሯል። በመቀጠል ደግሞ የጉግል አድስ ማለት ማንኛውንም አፕሊኬሽን በተለይ አንድሮይድ ላይ ካላችሁ ስልካችሁ ላይ የሚመጡ ፖፕአፕ አዶች አሉ፣ ዩቲዩብንም ስትመለከቱ ጨምሮ። ስለዚህ የጉግል አዶች ናቸው እነዚህ። ይህንን በተቻለ መጠን እንድትሰሩበት ፑሽ አደርጋለሁ። ብዙ ሰው እየሰራው ስላልሆነ እኛ ሀገር ላይ ትልቅ ጉዳትም ደግሞ አለው። ይህን ስራ ከመስራት የሚያግድ እኛንም የገደበን ነገር አለ። እሱንም ቪዲዮ መጨረሻ ላይ እመጣላችኋለሁ። ሌላኛው ደግሞ የኢሜይል ማርኬቲንግ ነው። ኢሜይልን ተጠቅመን እንግዲህ ማርኬት ማድረግ ነው። ከዚህ ላይ ቻሌንጂንግ የሆነው ነገር የተለያዩ ሲኢኦዎችን፣ የተለያዩ የስራ አመራር ሰዎችን ኢሜይል አግኝቶ እዛ ላይ ሬሌቨንት ኢሜይሎችን መላክ ነው። ኮልድ ኢሜይልም ሊሆን ይችላል። ያው በቀጥታ እኛ ይሄን ነው የምንሰራው፣ እናንተ ይሄ ሊያስፈልጋችሁ ይችላል፣ ይሄን አይደንቲፋይ አድርገናል ብላችሁ የምትሰሩበት ነው። ኢሜይል ማርኬቲንግ ብዙ አይነት ስትራቴጂዎች አሉት። የመጨረሻው ደግሞ እንግዲህ 7ኛ የኢንፍሉዌንሰር ማርኬቲንግ ነው። ኢንፍሉዌንሰር ማርኬቲንግ ላይ በደንብ ኢትዮጵያ ውስጥም እየተለመደ ያለ የዲጂታል ማርኬቲንግ ዘርፍ ነው። ኢንፍሉዌንሰሮችን ተጠቅሞ አንድም ብራንድ ወይም ሰርቪስ ማስተዋወቅ ነው ማለት ነው። በጣም በሚገርም ሁኔታ ኢንፍሉዌንሰርም ስለሆንኩ ይሄንን በደንብ ፑሽ አድርገን የምንሰራው ነው። ኢትዮጵያ ውስጥ ያለው ማርኬት ሪስፖንድ ያደርግልናል። አሁን የጠቀስኳቸው እንግዲህ 7ቱ በዲጂታል ማርኬቲንግ ስር ያሉ ናቸው። ማርኬቱ ላይ ግን እየተመለከትኩ
እያመለከትኩት ያለው ስህተት ሁሉም ሰዎች ዲጂታል ማርኬቲንግ እንሰራለን ብለው ሁሌ ዋጋችሁ ቅናሽ ሲሆን ብዙ ሰዎች ይመርጧቸዋል። አሪፍ ነው ሞክሮት፣ ግን ውጤቱ ላይ ትንሽ እንዳሰቡት ካልመጣ ትለያያላችሁ ማለት ነው። አሁን ብዙ ክላይንቶች የሚገጥሙን እኛ ጋር በአንድ ስልክ ለሌሎች ክላይንቶች ማርኬት ማድረግ ዲጂታል ማርኬቲንግ እንሰራለን ብለው ሃይር ይደረጋሉ። በጣም ዋጋቸውን ቀነስ ይላል። ቢካዝ ስራውም ጥሩ ነው። ለአንድ ሰው ፓርታይም ነው የሚሰራው። ሄዳችሁ የተወሰነ ጊዜ ኮንቴንት ሹት ታደርጋላችሁ። እንደዛ ያለ ይቀጥላል። ስለዚህ ያ ሰው ሲሰራ ታዲያ ዲጂታል ማርኬቲንግ ሳይሆን የኤስኤምኤም ነው የሚሰራው፣ የሶሻል ሚዲያ ማርኬቲንግ። ያ ክላይንት መጀመሪያ ብሪፍ መደረግ አለበት። እኛ የምንሰራለህ የኤስኤምኤም ወይም ሶሻል ሚዲያ ማርኬቲንግ ነው። እዛ ውስጥ እንግዲህ ኢንፍሉዌንሰር ማርኬቲንግ ከተካተተ ካልተካተተ የሚያስፈልጉ ነገሮች በደንብ አዌር መሆን አለበት። ግን እኛ ሀገር ላይ ክላይንቱም በደንብ አዌርነስ የለውም። ኢንዱስትሪውም ደግሞ አዲስ አይደለም፣ ትንሽ ቆየት ብሏል። ግን አዌርነሱ ስለሌለ ብዙ የመክፈልን ፍላጎት ስለሌለ ቺፐስት ኦፕሽን በጣም ይመረጣል። ግን አሁን ሳቹሬትድ እየሆነ ያለበት ዲጂታል ማርኬቲንግ በክላይንቶች ትንሽ እየተፈለገ ያልሆነበት ምክንያት እነዚህ ናቸው። በሎ በጀት በደንብ መሰራት ይችላል፣ ግን ማርኬቱ ላይ ሳቹሬሽን እያመጣ ያለ ችግር ነው ማለት ነው። ኤስኤምኤም ማርኬቲንግ የምትሰሩ ሰዎች ስፔሲፊክሊ ለሶሻል ሚዲያ ማርኬቲንግ ላይ ጎበዝ ሆናችሁ ብትሰሩበት እላለሁ። ለምን መሰላችሁ? ዲጂታል ማርኬቲንግ ውስጥ አሁን የጠቀስናቸው 7 አሉ። ከዛም ውጭ ደግሞ ብዙ አሉ። ግን ሁሉም ላይ ጎበዝ ላትሆኑ ትችላላችሁ፣ ወይም ስፔሻላይዝ ላታደርጉ ትችላላችሁ። ስለዚህ የተወሰኑትን 2-3 መርጣችሁ፣ ለምሳሌ ኤስኢኦ ቬሪ ኢምፖርታንት ነው፣ ኢንፍሉዌንሰር ማርኬቲንግ እንዲሁም ደግሞ ኤስኤምኤም መርጣችሁ ለኢትዮጵያ ምን ይሆናል ሎካላይዝ አድርገን እንሰራበታለን ማለት ነው። እዚህ ላይ ጎበዝ ከሆናችሁ በኋላ ለዲጂታል ማርኬቲንግ ሌላው የሚያስፈልጋችሁ አሴት፣ አንድ ክላይንት ለምሳሌ ይህን ቪዲዮ እየቀረጽኩላችሁ ያለሁት ሶኒ ካሜራ ነው፣ ላይቲንግ አለ፣ የሚገርም ስቱዲዮ ውስጥ ሆኜ ነው። ኢኩፕመንት ይፈልጋል፣ ኢንክሉዲንግ ድምጾች እየወሰድንበት ያለ ነው። ስለዚህ ኢኩፕመንቶች ይፈልጋል ዲጂታል ማርኬቲንግ ስራዎች ላይ ማለት ነው። በስልክ የምትቀርጹት ቆንጆ ሆኖ እንዳለ ግን ክላይንቱ ኤክስፔክቴሽኑ በስልክ ባይ ዘ ወይ አሁን ላይ እስከ 8K ድረስ መቀረጽ ይችላል፣ እሱን አውቃለሁ። ነገር ግን ክላይንቶቹ ለምሳሌ ቲቪያቸው ላይ ማድረግ ቢፈልጉ፣ በተጨማሪም ደግሞ እነሱ በሚፈልጉት ሌቭል ሃይ ኳሊቲ የሆነ ኮንቴንት መስራት ቢፈልጉ፣ እናንተ ጥሩ እቃ አቅርቦት ሲኖራችሁ ቪዥዋል ኢምፕሬሽናችሁ ራሱ በጣም አሪፍ ይሆናል። ኤስኤምኤማቸውን በደንብ መስራት ትችላላችሁ። ዲጂታል ማርኬቲንግ የምትሰሩ ከሆነ ደግሞ ይሄን ሰርቪሶች እንሰራለን ማለት ትችላላችሁ። እኛ ሀገር ላይ ኮመንሊ እየተመለከትኩት ያለው የኤስኤምኤስ ነው። ኤስኤምኤስ እንግዲህ እንደ ዲጂታል ማርኬቲንግ አካል ወስደን ብንቆጥረው፣ ምክንያቱም ስልኮቻችን ላይ የሚገባ የቴክስት ሜሴጅ ነው። ስለዚህ እነዚህን ቴክስት ሜሴጆች ተጠቅማችሁ ለበርካታ ሰዎች የተለያዩ ኮንታክቶችን ልክ እንደ ኢሜል ማርኬቲንግ መጠቀም ትችላላችሁ። የኤስኤምኤስ ማርኬቲንግም አንድ ተጨማሪ ነገር። ስለዚህ በዚህ ቪዲዮ ላይ እንግዲህ የምነግራችሁ ባውቃቸው የምላቸው ነገሮች ውስጥ አሁን ለምሳሌ ከነዚህ 7 ውስጥ መጀመሪያ ላይ አንዱ ወይ ሁለቱ ላይ በጣም ጎበዝ በሆንና ከዛ በኋላ ደግሞ እያሳደግን ብንሄድ ቲምም ሃየር ማድረጋችን ስለማይቀር ይጠቅመኝ ነበር። ከኔ ሳይድ የተሳሳትኩት ዲጂታል ማርኬቲንግ ብዙዎቹን ነገሮች በአንዴ ፑሽ ለማድረግ ሞክሬ ነበር። ያ ሲሆን ደግሞ ክላይንቱ አፎርድ ማድረግ አይችልም። ስቲል አሁን ድረስ ብዙ ካምፓኒዎች ለዲጂታል ማርኬቲንግ ያላቸው ግንዛቤ ትልቅ ስላልሆነ አፎርድ ማድረግ አይችሉም ሙሉ ዲጂታል ማርኬቲንግ ፓኬጆች። ነገር ግን አብዛኞቹ ኤስኤምኤም ላይ በጣም ይፈልጋሉ፣ ያስፈልጋቸዋልም። ቢካዝ አሁን ላይ ዲጂታል ፕላትፎርም ማያስፈልገው ዲጂታል ፕላትፎርም የሌለው ቢዝነስ የለም፣ ኢንክሉዲንግ ሰዎችም ፐርሰናል ብራንዳቸውን ፑሽ የሚያደርጉበት። ስለዚህ የተሳሳትኩት ነገር አንድ ወይም 2 መርጬ ፑሽ ባደርግ ኖሮ ብዙ ክላይንቶች ይኖሩኛል። ካምፓኒ ማደግ የሚችልበት የነበረው እድገትና አሁን ያለንበት ጥሩ ነው፣ ግን ከዚህ የተሻለ መሆን ይችል ነበር ማለት ነው። ከዛ እያሰፋናቸው እንሄዳለን። ሁለተኛው እንግዲህ ሎካል ማርኬት ላይ ብዙ አልሰራሁም ነበር መጀመሪያ ላይ። እንደ ስህተት አልቆጥረውም፣ ግን ሎካል ላይ ነው የምትሰሩት ወይስ ኢንተርናሽናል ላይ? እሱን በደንብ ፊገር አውት ማድረግ አለባችሁ። ለእኔ ሃይብሪድ ሆኜ ነው መስራት የምመርጠው፣ ምክንያቱም ኢንተርናሽናል ክላይንቶች ጋር በደንብ መስራት ከቻላችሁ በዶላር ነው የሚከፈላችሁ፣ በጣም አሪፍ ነው። ስለዚህ በዶላር የምታደርጉ ከሆነ አሁን የምላችሁን አሴቶች ለፕሮዳክሽን የሚጠቅሙ ኢኩፕመንቶችን በጣም በቀላሉ አክሰስ ኖሯችሁ መግዛት ትችላላችሁ። ከዛ ለሎካል ማርኬታችሁ እንግዲህ ፓኬጆች ታቀርባላችሁ ለአንድ ክላይንት ስትሰሩ። ለምሳሌ እኛ ሌቭል 1 ሌቭል 2 ሌቭል 3 ያለን ኢኩፕመንቶች ራሱ እንከፋፍላለን። which is የምንጠቀምላቸውን የፕሮዳክሽን ጊር ክላይንቱ ነው የሚመርጠው። ስለዚህ ያ ክላይንት በምን ፕሮዳክሽን ጊር እንደምንጠቀም ስናስመርጥ እጃችን ላይ መኖር አለበት። ተከራይተን መስራት ይቻላል፣ ግን ሁሌ አቬሌብል ላይሆን ይችላል። ክላይንቱ በፈለገበት ቀን ሊቀረጽ ሲችል ሊያስቸግር ይችላል። ምክንያቱም እቃውን በዛ ቀን ካላገኛችሁ ስራውን መስራት አትችሉም ማለት ነው። ስለዚህ እነዚህን ነገሮች በደንብ ዲሳይድ አድርጉ። ሎካል ማርኬት ላይ ነው ኢንተርናሽናል ላይ ነው የሚለውን። ኢንተርናሽናል ላይ ስትወጡ ፉክክሩ በጣም ታፍ ነው። ስፔሲፊካሊ ደግሞ ልክ እንደ ፋይቨር አፕወርክ አይነት ቦታዎች ላይ ስራዎችን ሊስት እያደረጋችሁ ለማግኘት የምትሞክሩ ከሆነ ስራው አለ፣ ግን በጣም ታፍ ነው። ለእኔ የሞከርኩትና የሰራልኝ ብዙ ጊዜ ሪኮሜንዴሽን ስራዎች ናቸው። በተወሰነ ኮኔክሽን ኔትወርክ በማድረግ ምክንያት ያገኘኋቸውን ስራዎች በደንብ ፑሽ አደረግኩ። ከዛ በወርድ ኦፍ ማውዝ ተጨማሪ ክላይንቶች አገኘን።
የነሱን ስራ ሾኬዝ በማድረግ ደግሞ ተጨማሪ ክላይንቶችን ለማግኘት ትችላላችሁ ማለት ነው። ይሄኛው ነው እኛ የተጠቀምነው ሙቭ። ስለዚህ ጀማሪ ስትሆኑ ደግሞ እነዚህን ሁሉ ጊሮች እነዚህን ሁሉ ላፕቶፖች ቢሮዎች ላይኖራችሁ ይችላል። ስለዚህ ከምን ልጀምር የሚለውን ዲሲዥን ፖይንት ፎከስ አድርጋችሁ የምትጀምሩበትን ሀሳብ ልስጣችሁ። ለምሳሌ እኔ የመጀመሪያ ክላይንት ማግኘት ብፈልግ አዲስ የሚከፈቱ ቦታዎችን አይደንቲፋይ ያደርጋለሁ። ከዛ ደግሞ ኒሽ መርጣለሁ ከነሱ ላይ። ለምሳሌ ጂሞች የጂም ክላይንቶች ላይ በደንብ ሰርቼ ነበር። ለግዠሪ የሆኑ ጂሞችን መረጥኩ። ስለዚህ ከዛ ውስጥ አዲስ የተከፈተ እንዳጋጣሚ ይሄንም በኮኔክሽን ነበር ያገኙት። አዲስ ሊከፈት ገና ኮንስትራክሽን ላይ የነበረ ኢንቴሪየሩ እየተሰራ የነበረ ጂም ላይ ነበረ ፕሮጀክቱን ፒች ያረኩላቸው ማለት ነው። የመጀመሪያ 15 ቀን ትራያል የሰጠኋቸው። ክፍያ አልፈልግም፣ ጀስት እንሰራላቸዋለን። ነገር ግን ስራውን ስትሰሩላቸው የእነሱን ብራንድ በሚጠብቅ መሆን አለበት። ነፃ ስለሆነ ብቻ ሳይሆን እነሱ ምን ይፈልጋሉ የሚለውን ከክላይንቱ በደንብ አዳምጡ። ረጅም ሰዓት ማዳመጥ ይፈልጋል። ረጅም ሰዓት ስላችሁ በሰዓት ዲዩሬሽኑ ብቻ ሳይሆን በቃ የክላይንቱን ቴስት በተቻለ መጠን መረዳት ይፈልጋል። የመጀመሪያዎቹ ወራቶች ከክላይንታችሁ ጋር ስትሰሩ የመጀመሪያው ወር እጅግ ከባድ ነው። ምክንያቱም የእሱን ቴስት አታውቁትም። እናንተ ልክ ነው የምትሉትን ትሰራላችሁ። አፕሩቭ ላይደረግ ይችላል። ሪወርኩ ይበዛል። ስለዚህ ክላይንቴን ቴስት አዳመጥኩና ልክ አዲስ እንደተከፈተ ፕሪማርኬቲንግ ሰራንላቸው ቪዲዮ ማለት ነው። በመቀጠል ደግሞ ለዚህ የተጠቀምኩት ስማርትፎን ነበረ እና አንድ ካሜራ ተጠቀም ያለው ወደ 4ኛው ቪዲዮ ላይ ተጨማሪ ደግሞ የ360 ካሜራም ተጠቅሜላቸው ነበር which was በጣም ዩኒክ ነው። ብዙ ሰዎች 360 ካሜራ ስለማይጠቀሙ ክላይንቱ እንዳየው በቃ ዲሳይድ አደረገ። ኦልሞስት ያኛውን ቪዲዮ ሁለተኛው ቪዲዮ ቫይራል ወጣለት። ወደ 174,000 ቪው አገኘ። ሰዎች ስልክ ተደወለ። አዲስ ጂም ነው ክላይንት ይፈልጋል። ጥቅሙን አዩት ማለት ነው። then ከ15ኛው ቀን በኋላ ኦፈራችን ይሄ ነው፣ እንዲካረግን እንደዚህ ነው፣ በሌቭል 1 ኢኩዊፕመንት ምንለው ይሄ ነው፣ ለናንተ ይተጠቀምነው ብለን በደንብ አስረዳናቸው። ከዛ ክላይንት ጋር ሳይን ማድረግ ቻለን። ሚኒመም ክላይንት አሁን የምንይዘው ለ3 ወር ነው። ከዛ በታች መያዝ አንችልም። ምክንያቱም ማርኬቲንግ ድግምግሞሽ የሚፈልግ ነገር ነው። በአንድ ወር ውጤቱ እንኳን በደንብ ላይታይ ይችላል። ስለዚህ ያንን ደግሞ ለክላይንት ማሳመን መቻል በራሱ አዌር ያልሆነ ክላይንት ኖሯችሁ ማሳመን መቻል በራሱ ከባድ ነውና ወደ 6 ወር ሰራን ማለት። ስለዚህ ኒሼን ስፔሲፋይ ያደረኩና ሌላ ጂም ጋር ደግሞ ሄድን። ሌላ ሎኬሽን ላይ ኮምፒውተር ያልሆነበት ኤሪያ ላይ ሌላ ጂም ላይ ሄድን። ያለበዛ ክላይንታችሁም አይፈልግም። ጎን ለጎን ኮምፒውተር የሆኑ ሁለቱንም ማርኬቲንግ የምትሰሩላቸው ከሆነ ልክ አይመጣውም። ግን ራቅ አርጋችሁ መስራት ትችላላችሁ ማለት። ልክ እንደዛ ኒሽ መርጣችሁ እነዚህን ፕሮጀክቶች መጀመር ትችላላችሁ። አሱን አሱ ጌት ፔይድ እቅዶች ማውጣት አለባችሁ። ስለዚህ አንድ ሰው እንደ ሴልስ ሆናችሁ መጀመር ከቻላችሁ በተጨማሪ ደግሞ የሚያስፈልጋችሁ ኢንሃውስ ትክክለኛ ጥሩ ፒሲ ኤዲት ለማድረግ ተጨማሪ ደግሞ ኤዲተር ነው ያስፈልጋችኋል ማለት ነው። መጀመሪያ ስትጀምሩ ኤዲተራችሁ አብሯችሁ መጥቶ መቅረጽ ይችላል። ምንም ችግር የለው ብዙ ክላይንት ስለማይኖራችሁ። ከተወሰነ ጊዜ በኋላ ግን መልቲፕል ኤዲተሮች ያስፈልጓችኋል፣ መልቲፕል ካሜራማኖች። ያ ማለት ኤዲት አንድ ሰው ያደርግላችኋል፣ ካሜራ ሌላ ሰው ሹት ያደርጋል ማለት ነው። ካሜራ ሹት የሚያደርገው ሰው ፉል ታይም መሆን ይችላል፣ ፓርት ታይም መሆን ይችላል። ኤዲት የሚያደርግላችሁ ሰው ደግሞ ፓርት ታይም ማድረግ ትችላላችሁ። ያ በሚሆንበት ሰዓት አሁን ፍሌክሲብል ሆናችሁ ክላይንቶች ጋር ታገኛላችሁ። እናንተ ሶሻል ሚዲያውን ኤዲተሩ ጋር እየተቀበላችሁ ፖስት ማድረግ ነው። the next move you need to do is ሶሻል ሚዲያ ማናጀር ሃየር ማድረግ ነው። ሪሞት ሊሆን ይችላል፣ ፓርት ታይም ሊሆን ይችላል። ፉል ታይም አፎርድ ማድረግ ካልቻላችሁ በመጀመሪያ አፎርድ ማድረግ ስለማትችሉ ብዙ ጊዜ ሁሉንም ሰው ፉል ታይም ሃየር ለማድረግ መሞከር ይከብዳል እንደ አዲስ ካምፓኒ ማለት ነው። ስለዚህ ኦፊስም ላይ ኖራችሁ ስለሚችል ሪሞትሊ ፓርት ታይም እየተገናኛችሁ መስራት ትችላላችሁ እነዚህ ነገሮች ማለት ነው። ቀጣይ the big move አሪፍ ኦፊስ ያስፈልጋችኋል። ሴቭ አድርጋችሁ ክላይንቶቻችሁ የሚመጡበት የእናንተን ከዚህ በፊት የተሰሩ ስራዎች የሚያዩበት ነው። የትኛውንም ክላይንት ማግኘት ከፈለጋችሁ የመጀመሪያ የሚጠይቃችሁ ጥያቄ ከዚህ በፊት የሰራችሁትን ነገር አሳዩን ነው። ስለዚህ ዲጂታል ማርኬቲንግ ላይ ባውቃቸው ካልኩት ነገሮች እነዚህ ናቸው ለዛሬ ያካፈልኳችሁ ማለት ነው። ስለዚህ አሁን ላይ የዲጂታል ማርኬቲንግን ስራ ኢትዮጵያ ውስጥ ስንሰራ ሳቹሬትድ እየሆነ ነው። ነገር ግን ስም ካላችሁ በተለይ በወርድ ኦፍ ማውዝ ምን ያህል ብራንድ ቫልዩዋቸውን ጨምራችሁላችኋል፣ ሴልስ የጨመረለት ክላይንት አላችሁ ወይ፣ ቴስቲሞኒያል መስራት ትችላላችሁ ወይ። በደንብ ቴስቲሞኒያል ከሰራችሁ እናንተ ፔጅ ላይ ካለ ሌላ ክላይንት የሰራችሁት ስራ አሪፍ ይሆናል ማለት ነው። ሶ ኦቨርኦል ይሄ ቪዲዮ እንግዲህ ለመስራት ሳስብ ራሱ እስከዛሬ እዚህ ኦፊስ ውስጥ ራሱ ቀርጬ አላቅም። ስለ ዲጂታል ማርኬቲንግ ቪዲዮ ልሰራ አስቤ ነበር ከስቱዲዮ ማለት ነው። ላይክ የዲጂታል ማርኬቲንግ ኮንቴንት መሆን ያለበት ስፔሲፊክሊ የምሰራበትን ቦታ እያሳየኋችሁ ኦልሞስት እንዳልኳችሁ እንግዲህ ከ3 ዓመት በላይ ኦልሞስት 4 ዓመት ሆኖናል። ግን ኦፊስ ከያዝን ቀረብ ይላል ማለት ነው። 2 ዓመት ነው እዚህኛው ቢሮ ውስጥ የነበር ነው። ስለዚህ የዲጂታል ማርኬቲንግ ጆርኒን ምናልባት ባቃችሁ ያልኳቸውን ሀሳቦች ነው ያካፈልኳችሁ። አሁን ላይ አዌርነስ ክሬት ተደርጓል። ብዙ ሰዎች ስለ ዲጂታል ማርኬቲንግ ስላወሩ እዚህ ስራ ላይ ጆይን የምታደርጉ ሰዎች በቂ የስራ ኦፖርቹኒቲዎች አሉ። ሙያም የምትማሩ ከሆነ ደግሞ ስፔሲፊክሊ ሎካላይዝ ለማድረግ አስቡ። ያ ማለት ዳይሬክትሊ የውጭ ኮርሶችን ስትወስዱ የእኛን አይነት ታዳጊ ሀገሮች ስፔሲፊክሊ የኢትዮጵያን ሲናሪዮ ላያካትቱ ይችላሉ። ስለዚህ እናንተ ናችሁ ሎካላይዜሽኑ ላይ በደንብ በቃ እዚህ ሀገር የሚፈለገው ይሄ ነው፣ ስለዚህ ይሄን ነው የማደርገው ያላችሁ የምታስተካክሉት ማለት ነው። ይሄንን ይመስላል እንግዲህ የእኛ ጆርኒ ዲጂታል ኮንስትራክት ላይ የነበረንን ማሳየት የፈለግኩበት ቪዲዮ ይሄ ነው።
እዚህ መቅረጽ የፈለኩት ለዛ ነው። ስለማወራው ነገር በበቂ ሁኔታ ስራውን ሰርቼ አሳይቻችሁ ለእናንተ የሚጠቅማችኋል ያልኳቸው ነገሮች ናቸው። የዛሬ ቪዲዮአችን ይሄን ይመስላል። ነገር ግን በዲጂታል ኮንስትራክት ዩቲዩብ ቻናል ላይ ኮርስ የዲጂታል ማርኬቲንግ ሙሉ ኮርሶችን ልናዘጋጅላችሁ እየሰራ እንገኛለን። ይሄንን ቪዲዮ በደንብ ላይክ ሼር አድርጉት። ምክንያቱም ኮርሱን የምናዘጋጅበት ምክንያት የውጭዎቹ ኮርሶች አሪፍ ናቸው፣ ግን እንዳልኳችሁ ትልቅ ያገኘውባቸው ችግር ሎካላይዜሽን ነው። ፕላስ እኛ ሀገር ላይ የተሰራ እኛ ሀገር ማርኬቱን ያማከለ ኮርስ ሲሆን እጅግ የተሻለና ውጤታማ የሚያደርግ ነው። for the next 3-4 years ከዛም በላይ ሊሆን ይችላል ዲጂታል ማርኬቲንግ በኢትዮጵያ ውስጥ በእጅጉ የሚሰፋ የቪዲዮ ኤዲቲንግ፣ የዲጂታል ማርኬቲንግ፣ የግራፊክስ ዲዛይን የሚሰፉ ስኪሎች ናቸው ማለት ነው። ስለዚህ እነዚህን ስኪሎች መማር የዲጂታል ማርኬቲንግ ካምፓኒዎች ኦን ማድረግ መክፈት የሚያዋጡ ነገሮች ናቸው። ከዛ በመጨረሻ ደግሞ ቪዲዮን ሲጨርሰው የዲጂታል ማርኬቲንግ ካምፓኒ ኦነር መሆን ኢትዮጵያ ውስጥ ምን ይመስላል ላይሰንስ ከማውጣቱ ጀምሮ የሚለውን ላጫውታችሁ። ዲጂታል ማርኬቲንግ ካምፓኒ ኦነር ስትሆኑ አዌርነስ ከዚህ በፊት ያልነበረው አይነት ስራ ነው እየሰራችሁ ያላችሁት። ያ ማለት ከ5 ዓመት በፊት የዲጂታል ማርኬቲንግ ካምፓኒ ምናልባት ላይኖር ይችል ነበር እዚህ ሀገር ላይ። ስለዚህ በቅርብ የመጣ ነገር ስለሆነ አዲስ ነገር ሲሆን ሰው ተቀባይነቱ እንዴት ነው? በተለይ አገልግሎት ነው። አሁን አንድ እቃ ሲሆን ፕሮዳክት ዋጋውን ለምሳሌ መኪናን ብናስብ ሰዎች ገበያ ሲወጡ የ2 ሚሊዮን ብር መኪና ከሆነ የፈለጉት ይታወቃል በ2 ሚሊዮን ብር ምን መግዛት እንደሚችሉ። ነገር ግን ዲጂታል ማርኬቲንግ ስንመጣ ሰርቪስ ወይም አገልግሎት ነውና የእናንተ አገልግሎት ከማርኬቱ በተለይ እኛ አሁን ፕራይሳችን ከማርኬቱ በደንብ ከፍ ያለ ነው ብዬ አስባለሁና ከፍ ያለበት ደግሞ ምክንያት ስላለው ነው። የምንሰጥበት ስታንዳርድ እጅግ ከፍ አድርገን ነው ለክላይንታችን ቫልዩን ከፍ አድርገንላቸው ነው ኢንቨስት እንዲያደርጉበት ራሳቸው ላይ፣ እኛም ደግሞ በደንብ ፕሮፌሽናል የሆኑ ቲሞች ይዘንላቸው እንድንሰራ ነው። ስለዚህ የዲጂታል ማርኬቲንግ ስራ ላይ አዌርነሱ ስለሌለ ሰርቪሱ ብዙ የመክፈል አቅም ያላቸው ክላይንቶች ኢትዮጵያ ውስጥ ብዙ አይደሉም። ያሉትም ደግሞ በተወሰኑ ዲጂታል ማርኬቲንግ ካምፓኒዎች ተይዘዋል ማለት ነው። ስለዚህ ያ ቻሌንጂንግ ይሆንባቸዋል። ስለዚህ በዲጂታል ማርኬቲንግ ጆርኒ ውስጥ ምን ስራዎች አሉ? የሎጎ ዲዛይን፣ ብራንዲንግ ስራዎችን መስራት ትችላላችሁ። ከዛ ደግሞ የሶፍትዌር ስራዎችንም ላይክ ስታቲክ ዌብሳይቶችን ቢልድ ማድረግ ትችላላችሁ። ዲጂታል ማርኬቲንግን ብቻ ላይ ፎከስ አታድርጉ። የተወሰነም ዳይቨርሲፊኬሽን ያስፈልጋል እንደዚህ አይነት ማለት ነው። ከዛ ውጪ ደግሞ የዲጂታል ማርኬቲንግ ክላይንቶቻችሁ ፕሪንቲንግ ይፈልጋሉ። ፕሪንት ለምሳሌ እኛ አንሰራም፣ ግን ከሲስተር ካምፓኒዎች ጋር ፓርትነር አደረግን ከተወሰኑ ካምፓኒዎች ጋር የምንግባባቸው ያሰራናቸው ማለት ነው። ስለዚህ አንድ ክላይንት እኛ ጋር መጥቶ ኦል ኢን ዋን ሰርቪስ ነው የሚያገኘው። ፕሪንቲንጉን ለኛ ከፍሎ ላይ ያሰራን ይችላል፣ ግን እኛ ሪከመንድ የምናደርገው ቦታ እንዳለ እነግራቸዋለን። ከዚህ በፊት በፕሪንቲንጉ የተሰራላቸውን ስራ ኦፊስ ውስጥ ሾኬዝ እናደርግላቸዋለን። ያ በሚሆን ሰዓት ያ ክላይንት በቂ ልምድ እንዳለን የእሱን ጊዜ እንደምንቆጥብ ያስባል። ለሲስተር ካምፓኒዎች ወይም ደግሞ ፓርትነር ካደረጉን ካምፓኒዎች ጋር በምንሰራበት ሰዓት ኮሚሽን ይኖረናል ማለት ነው። ተጨማሪ ሶርስ ኦፍ ኢንካሞችን አገኘን ማለት ነው። በመጨረሻ ደግሞ ጉግል አዶችን እንዲሁም የፒፒሲ ቀደም ያወራ ነው ፔይድ አድቨርታይዝመንቶችን በምትሰሩ ሰዓት ኢትዮጵያ ውስጥ የዶላር እጥረት ያጋጥማችኋል። ባንኮች እነዚህን ዶላሮች ለዚህ ስራ አይሰጧችሁም። ትራቭል የምታደርጉ ከሆነ እንዲሁም በሌላው ሪዝን ነው በሚሰጠው ኢትዮጵያ ውስጥ የሚሰጣችሁ ዶላር። ስለዚህ ለዲጂታል ማርኬቲንግ ግዴታ ከውጪ ዶላር ማግኘት ያስፈልጋችኋል ወይም ክሬዲት ካርድ። ያ ደግሞ በጣም ከባድ ያደርገዋል ማለት ነው። ቡስት ለማድረግ አንድን ኮንቴንት ኦርጋኒክሊ ሰርታችሁ የመጀመሪያ ፎሎወር ለምሳሌ እዛው ቲም ውስጥ ያለ ሰዎች ሊሆን ይችላል፣ መስሪያ ቤት ውስጥ ያሉ ሰዎች 100 ፎሎወር አደረሳችሁ፣ ግን ያ ቪዲዮ ቫይራል ግዴታ ሊወጣ አይችልም የመጀመሪያው። ስለዚህ ቡስቲንግ ኦርጋኒክ ያልሆኑ ሪቾች ነው ፑሽ የምታደርጉት። ስለዚህ ያ ቡስት የምታደርጉበት ካርዶች የጉግል አድ የምትሰሩባቸው ካላችሁ አድቫንቴጅስ ናቸው። ከሌላችሁ ግን ትንሽ ሊያስቸግር ይችላል ስራውን። ብዙ ጊዜ ግን ያላቸው ክላይንቶች ይኖራሉ፣ እኛም ገጥመውናል። ከሌላቸው ደግሞ ከኛም ሳይድ ይሄን ነገር ስላስተካከልን ፑሽ እናደርግላቸዋለን ማለት። ስለዚህ እንደ ዲጂታል ማርኬቲንግ ስራ ውስጥ እንዳለ ሰው ይሄን ቪዲዮ ሳቀርብላችሁ ኦኬ ስራ ውስጥ እነዚህ ነገሮች ባቃቸው እነዚህ ነገሮች ደግሞ ብታደርጉ ይጠቅማቸዋል ብዬ ስላሰብኩ ነው። ዲጂታል ማርኬቲንግ ለሚጀምረው ለዛ ጓደኛችሁ ይሄንን ቪዲዮ ሼር አድርጉለት። ጆኤል ታላርጊ ነበርኩ። ይመቻችሁ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ